በአማራ ክልል የሚገኙ አብዛኞቹ ትምህርት ቤቶች የትምህርት ጥራትን ለማስጠበቅ የማያስችሉና ከደረጃ በታች መሆናቸው ተደጋግሞ ይነሳል። አሁን ላይ ይህንን ችግር ለመፍታትና ሁሉንም ማህበረሰብ የሚያሳትፍ ፕሮጀክት ማዘጋጀቱን የክልሉ ትምህርት ቢሮ አስታውቋል። የዜግነት አገልግሎት ለትምህርት ጥራትና ተደራሽነት ፕሮጀክት ከ10 ዓመቱ የክልሉ ትምህርት ፍኖተ ካርታ የተቀዳና ከ2016 እስከ 2018 ዓመተ ምህረት የሚተገበር መሆኑም ተገልጿል። እንየው ዘላለም የድሮ ትምህርት ቤታችን የጭቃ ነው። አቧራለው ታችና መስኮቶች የተሟሉ አይደሉም። ይህ በመሰራቱ አንደኛ የወለሎች ጽዳት ሊኖራቸው ይችላል፣ ሁለተኛ ደግሞ መስኮት ምናምን አለው እና እንደዚህ ተወየ ቢሆን የተሻለ ይመስለኛል። መማሪያ ክፍሉ አስቸጋሪ ነበር። ተማሪ ራሱ መማር አቅቶት ከወንበር ወንበር አጦ ነበር። መሬቱ ራሱ የተፈጋገረ አቧራ ነበር። ለመማር ራሱ የሚያስቸግር ትምህርት ቤት ነው የነበረ። ለመማር ማስተማር የነበሩ ችግሮችን ስናይ ብዙ የክፍል ጉድለቶች ነበሩ፣ ሌሎች የሰሌዳ ማቴሪያል ጉድለቶች ነበሩ። አሁን ላይ ያለው ሁኔታ ስናይ ደግሞ በጣም ከምንም በላይ የተደሰትንበት ሁኔታ ነው ያለ። አዲስ ግንባታ ተገንብቶልናል። የትምህርት ጥራትን ለማረጋገጥ እንዳንድ መለኪያ ከሚታዩ ጉዳዮች መካከል የትምህርት ቤቶችን ደረጃ ማሻሻል አንዱ ነው። በአማራ ክልል የሚገኙ ትምህርት ቤቶች ደግሞ በአብዛኛው የትምህርት ጥራትን ለማስጠበቅ የማያስችሉና ከደረጃ በታች የሆኑ ናቸው። ቀደም ሲል የተከታተል ናቸው በማዕከላዊ ጎንደር ዞን ጎንደር ዙሪያ ወረዳ የእንፍራንዝ አጠቃላይ አንደኛ ደረጃ ትምህርት ቤት አባላት ያረጋገጡትም ይህንኑ ነው። በትምህርት ቤቱ ዛሬ ላይ በአካባቢው ተወላጆች በተሰሩ ግንባታዎች ለውጦች ተፈጥረዋል። እንደዚሁ ሁሉ በአማራ ክልል ሁሉም አካባቢዎች ትምህርት ጥራትን ለማስጠበቅ ተግዳሮት የሆኑ ጉዳዮችን ለይቼ የአስር ዓመት የትምህርት ፍኖተ ካርታ አዘጋጅቻለሁ ብሏል የክልሉ ትምህርት ቢሮ። ይህ ፍኖተ ካርታ ስናየ ይዟቸው የመጡ ችግሮች አራት ናቸው። በዋናነት በትምህርት ጥራት ላይ አንዱ የትምህርት ቤት ደረጃ ማሻሻል ችግር ነው። ሁለተኛው የመምህራን ልማት ነው። ሶስተኛው የመማር ማስተማር ባህል ስብራት ነው። አራተኛው ዲጂታይዜሽን ነው። የአማራ ክልል ትምህርት ቢሮ ኃላፊ ዶክተር ማተብ ታፈረ በክልሉ ያሉ ትምህርት ቤቶች ደረጃን ለማሻሻል ስራዎች ሲከናወኑ ቢቆይም በተበጣጠሰ መልኩ እየተከናወኑ ያሉ ተግባራት ለተሻለ ስኬት አላበቁንም ይላሉ። ሆኖም ግን በአሁኑ ጊዜ የትምህርት ቤቶችን ደረጃ ለማሻሻል የሚያስችልና ሁሉንም የማህበረሰብ ክፍል የሚያሳትፍ ፕሮጀክት መዘጋጀቱን ለአሚኮ ወቅታዊ ዝግጅት ገልጿል። በጣም ጥሩ የሆነ የትምህርት ሴክተር ላይ ያሉ የትምህርት ደረጃ ማሻሻሎችን ሊቀይር የሚችል ኮምፕሬንሲቭ በሆነ መንገድ ሊያሻሽል የሚችል የሶስት አመት ፕሮጀክት ያዘጋጀ ነው። የዜግነት አገልግሎት ለትምህርት ጥራትና ተደራሽነት፣ በዚህ ውስጥ ሁሉም አካል ይሳተፋል። የመንግስት ሰራተኛው፣ አርሶ አደሩ፣ ነጋዴው፣ የመንግስት ተሿሚዎች፣ ሁሉም በትምህርት ላይ የማይመለከተው አካል ስለሌለ ሁሉም ለትምህርት ሴክተሩ ከኪሱ ያወጣል። ምሳሌ አለው። ምሳሌ የመንግስት ተሿሚዎች ምን ያህል ያዋጡ፣ የመንግስት ሰራተኛው ምን ያህል ያዋጣ፣ ነጋዴው ምን ያህል ያዋጣ፣ አርሶ አደሩ ምን ያህል ያዋጣ፣ የልማት ድርጅቶች ምን ያህል ያዋጡ የሚል ሁሉ አለው ፕሮጀክቱ። ይህ ፕሮጀክት ከጸደቀ መጽደቅ ያስፈልገዋል በክልሉ መንግስት። ከጸደቀና ከተግባባንበት የአማራ ክልል የትምህርት ደረጃ መሻሻል በታሪክ ይቀየራል። በነገራችን ላይ በታሪክ በምንም መንገድ በመንግስት ድጋፍ ብቻ አሁን የሚባለውን የትምህርት ደረጃ ማሻሻል ልንቀይረው አንችል። በትምህርት ሴክተር ጥያቄ የምናነሳ ከሆነ ስቴክ ነው ያስፈልጋል። አንድ ጠጠር ማስቀመጥ አለብን። የተያዘውን ፕሮጀክት ለፍሬ ለማብቃት የሚያስችል አቅም መፍጠር እንችላለን የሚሉት ዶክተር ማተብ በክልሉ የተሻሉ ትምህርት ቤቶች እንዲኖሩ ፕሮጀክቱን ከግብ እናደርሳለን ብለዋል። አት ህዝባችን አነቃንቀን ይህን የደረጃ ማሻሻል ታሪክ ማድረግ አለብን የሚል በእኛ የገመት ነው። ከ2016 እስከ 2018 ደረጃችን እናስተካክላለን። ለአማራ ክልል የሚመጡ የትምህርት ተቋማትን መፍጠር አለን የሚል እጅግ ከፍተኛ የሆነ መተማመን አለን በህዝባችን ላይ። አቲንክ ከን ትራይ ማስተካከል ምንችል ይመስለኛል። አሁን ግን ዝም ብለን ደረጃችን ዝቅተኛ ነው ብንል በመንግስት ሊሚትድ የሆነ በጀት ብቻ ልናመጣው አንችልም። እኔም አንተም ግን የዚህ አካል ከሆን ከዚህ በላይ መቀየር እንችላለን። እነዚህ ደረጃ ማሻሻል ማለት ነው። በክልሉ ውስጥ የትምህርት ቤቶችን ደረጃ ለማሻሻል የዜግነት አገልግሎት ለትምህርት ጥራትና ተደራሽነት ፕሮጀክትን ተግባራዊ ማድረግ አስፈላጊ ይሁን እንጂ አሁንም በክልሉ ውስጥ የትምህርት ቤት ደረጃዎችን ለማሻሻል እየተሰራ ይገኛል። በአሁኑ ሰዓት በየዞኑ በየወረዳው ከፍተኛ የሆነ እንቅስቃሴ አለ። በትምህርት ሴክተሩ ላይ ያለው መነቃቃት በጣም ጥሩ ነው። በነቃች ላይ በአሁኑ ሰዓት ማህበረሰባችን ከፍተኛ የሆነ ኮንትሪቢሽን እያደረገ ነው ያለ ለትምህርት ሴክተሩ እና በማህበረሰቡ የሚገነቡ በጣም በርካታ ግንባታዎች አሉ።
بعلما بتأم كفتة يعني بتوش كتكهير ناتشوا لما سالي بهون ساعات عنا تسوات بليون برمد بعلما يتمت يتكم بده يسران بهون ساعات نيان دياو لو رتشا سادس نادر سالم دلهم ناسلو بيجزونو بيجور دهم على بركاتا عقد رجتوش كم بتوش كبتوال بركاتا عقد رجتوش بمنجس بيجنبو نبار مع ديس بروجكتوش تشالو بكلر منجس بقول أنا أهونم يالله تصفاسي شو بفرش الله خراب برو خذت لك أموتش غرق ويا بانغزي الموت أثال تعلم نونجي أهول لا يتنك سب بمهارة سو بعقد رجت وتش بمنجست بقول بل ما درجت وتش بقول يتدرج على لونا غير جوا برتاشنو دكتور ما تبتافر يزيجنا تاجر جلوت لتمرت تراتنا تدرشنا بروجكتن لم يملك تاجوا كلاتنا لما جنانيا بزواني ماستوك سرندمي كنا ونم لأميكو وقتها يزيجت جلت سؤال